ድምሮችን በተለያዩ መንገዶች መስራት እንችላለን መደመርን ማለት ነው። አሁን እስቲ የተለያዩ ጥያቄዎችን እንስራ። አሁን ምን ይለናል ይሄ ጥያቄ? የተሰጠንን ድምር የሚያቃልሉልንን መንገዶች ምረጡ ይለናል። የተሰጠን ድምር ደግሞ 78 ሲደመር 9 ነው። እና ትክክለኞቹን መልሶች ምረጡ ነው የሚለን። አሁን የሚያቃልሉልንን መንገዶች ማለት ነው። አሁን ለምሳሌ እንግዲህ 77 ሲደመር 10 ይለናል የመጀመሪያው ምርጫ። 77 ሲደመር 10 እንዴት ነው የመጣው? አያችሁ? የተሰጠን ጥያቄ ላይ 78 ሲደመር 9 ነበረ። ግን ከ78 ላይ አንድን ቀንሰው 77ን አደረጓት። ከዛ ደግሞ ያቺ የተቀነሰችዋን 9 ላይ ጨምረው 10 አደረጉት ማለት ነው። ስለዚህ 77 ሲደመር 10 እና 78 ሲደመር 9 አንድ አይነት ነው መልስ የሚሰጠን ማለት ነው። አንድ አይነት መልስ ነው የሚሰጠን። እንዴት መጣ ይሄ? ገብቷችኋል አይደለ? ከ78 ላይ አንድን ቀነሱ 77 አደረጉ። ከዛ ደግሞ 9 ላይ አንድን ጨመሩ። ስለዚህ ልክ ነው ማለት ነው አይደለ? እኩል ናቸው። ስለዚህ ይሄ ሊያቀለው ይችላል ይሄንን ጥያቄ ማለት ነው። 77 ሲደመር 10 ይሆናል ማለት ነው። 78 ሲደመር 9 እንደማለት ነው ማለት ነው። ስለዚህ የመጀመሪያው መልስ ወይም ምርጫ ልክ ነው ማለት ነው። 77 ሲደመር 10 ማለት እንደ 78 ሲደመር 9 እንደማለት ነው። ቺን አንድ ቁጥር ነው ያዘዋወር ነው ማለት ነው። አሁን ደግሞ ሁለተኛው ምርጫ 7 ሲደመር 8 ሲደመር 9 ይላል። እንዴ 7 እና 8 መደመር ይችላሉ እንዴ? እዚ ላይ ይሄ እኮ 7 እኮ የ10 ዋጋ ነው ያለው። እንደዚህ ዝም ብሎ አይደመርም ከአንድ ካለው ዋጋ ጋር ማለት ነው። ከአንድ ቤት ዋጋ ጋር። ስለዚህ የመጀመሪያው ጥያቄ ብቻ ነው ልክ ትክክል ማለት ነው። ወይም የመጀመሪያው ምርጫ ነው ትክክል። እስቲ እንደገና ሌላ ጥያቄ እንስራ። አሁንም መምረጥ እንችላለን የሚያቀልሉልን ምርጫዎች። 35 ሲደመር 15 አሁን እስቲ 35 ሲደመር 15 በመጀመሪያ 35 ሲደመር 5 አድርጉና ከዛ እንደገና 10 ጨምሩ ይለናል። ይሄ አሁን ልክ ነው እንዴ ይሄ? አዎ ልክ ነው። ለምን 15 ማለት 5 ሲደመር 10 ማለት ነው። ስለዚህ 5 ሲደመር 10 ማለት ከ35 ጋር አንድ ላይ እንደገና ሲደመር 35 ሲደመር 15 ይሆንልናል ማለት ነው። ይሄ ብዛቱ አይቀየርም። ስለዚህ ልክ ነው ማለት ነው። ከዛ ደግሞ 30 ሲደመር 20 ይለናል ይሄኛው ደግሞ ምርጫ። አሃ አያችሁ? ከ35 ላይ 5ን ወስደው ወደ 15 ደመሯት። ከዛ 15 ደግሞ 20 ሆነች። ስለዚህ 30 ሲደመር 20 እና 35 ሲደመር 15 አንድ አይነት ነው ማለት ነው የሚሰጠን መልስ። ስለዚህ ይሄም ልክ ነው ማለት ነው አይደለ? ገብቷችኋል አይደለ ይሄ ጥያቄ? አሁን 35 ነበረን፣ ከዛ 5 ወሰድናት፣ 5ቷን ወሰድናትና 30 ቀረን። ያቺን የወሰድናትን 5 15 ላይ ደምረን 20 አገኘን። ስለዚህ 35 ሲደመር 15 ማለት ምን ማለት ነው? 30 ሲደመር 20 እንደ ማለት ነው። እንደዚህ አድርገን ነው መልሱን ያገኘ ነው። ስለዚህ ይሄም ጥያቄ ላይ አንድ አይነት ነው ማለት ነው። ይሄ ወይም ይሄ ምርጫ ልክ ነው ማለት ነው። ገብቷችኋል አይደለ? ቀደም እንዳልነው 30 ሲደመር 20 እና 35 ሲደመር 15 አንድ አይነት ነው። ምክንያቱም 35 ላይ የወሰድናትን 5 15 ላይ ስለጨመርናት ከዛ 15ቷ 20 ስለሆነች። አሁን ደግሞ ወደ ሌላ ጥያቄ እንሂድ። የተሰጠን ድምር 41 ሲደመር 52 ነው አይደለ? 41 ሲደመር 52 የመጀመሪያው ምርጫ 40 ሲደመር 52 አድርጉና ከዛ እንደገና አንድ እንደምሩባት ይላል። ያውን ልክ ነው እንዴ? አዎ ልክ ነው። ለምን ነው ልክ የሆነው? 41ን ወደ 40 ለወጧት። እቺን አንድ አስወግደው ማለት ነው። ከዛ ወደ ኋላ እንደገና ይጨምሯታል።
አይደለ? ስለዚህ 40 ሲደመር 52 አደረጉ። ለምን 41 የነበረችዋን 40 አድርገው በኋላ አንዷን ሊጨምሩ 52ን ደመሩና ከዛ እንደገና ይቀረችዋን 1 እቺን ቅድም ያሰጣናትን 1 ጨመሩልን። ስለዚህ ይሄ አንድ አይነት ነው ማለት ነው። ከ41 ሲደመር 52 ጋር እንመርጣዋለን ማለት ነው። ይሄንን ምርጫ ልክ ነው ብለን እንመርጣዋለን። 40 ሲደመር 52 ከዛ እንደገና 1ን መደመር ማለት ነው። ከዛ ደግሞ ይሄኛው ደግሞ 43 ሲደመር 50 ይለናል። ይሄ ደግሞ እንዴት እንዳደረጉ አያችሁ? 41 ላይ ሁለትን ጨመሩ። ደግሞ 52 ላይ ደግሞ ሁለትን ቀነሱ። ያው እኮ ነው። ስለዚህ 41 43 ሆነች፣ 52 ደግሞ 50 ሆነች። ስለዚህ አንድ አይነት ነው ማለት ነው ከ41 ሲደመር 52 ጋራ። ገብቷችኋል አይደለ? ቁጥሮቹን እያዘዋወርን ነው ይሄንን መልስ የምናገኘው። እና ደግሞ 43 ሲደመር 50 ደግሞ ቀለል ያለ ነው አይደለ? ምክንያቱም በቀላሉ 43 ሲደመር 50 93 ነው ብላችሁ ማግኘት ትችላላችሁ። አደማመሩ ቀለል ስለሚል ማለት ነው ከ41 ሲደመር 52 ይልቅ።